አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ሳራ ሚዲያ ዩቲዩብ ቻናል ተከታታዮች በመላው ዓለም ለምትገኙ ሁላችሁም ሰላማችሁ በዝት ይበልልኝ። ለቤት አዲስ ከሆናችሁ ላይክ፣ ሼር በማድረግ ሰብስክራይብ በማድረግ ቤተሰብ ሆኑ ማለት ነው። አይከፈልበትም። መልካምነት ቅንነት የሁልጊዜ ባህሪያችን ይሁን፣ እንዲሁም ደግሞ አብሮን የሚራመድ አድርገን እናያዘው። ይህ መልእክቴ ነው ማለት ነው። ምክንያቱም መልካምነት አያስከፍልም። ዛሬ እንግዲህ ስለ ሴቶች ተርዕሱም እንደምናየው ስለ ሴቶች ደካማ ባህሪ ከአስራ ሁለቱ የተወሰኑትን አያለሁ ማለት ነው። አብረን የምናየው ይሆናል። እኛ ሴቶች ደካማ ነን። እኛ ሴቶች መስራት፣ መንቀሳቀስ፣ እንዲሁም ደግሞ በራሳችን ውሳኔ መወሰን፣ በራሳችን ኃላፊነት መሸከም፣ ኃላፊነት መቀበል አንችልም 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 ብለን አንዴ ሁለቴ ሶስቴ ደጋግመን ለራሳችን በምንሰጠው ምላሽ አንችልም በሚለው በዛው መንገድ እንደማንችል እናምናለን። ግን ሁሉንም ነገር እንችላለን፣ በጣም እንችላለን ማለት ነው። ለምንድን ነው አንዳንድ ሴቶች በብዛት እንደሚታየው ከሆነ የሚወዱትን የሚያፈቅሩትን ሰው ለራሳቸው ለግላቸው ማድረግ ይፈልጋሉ። ከዛም አልፎ በጣም ይጥራሉ፣ ይታገላሉ፣ ትግስት ያደርጋሉ በሁሉ ነገር ማለት ነው። በገንዘብም ሊሆን ይችላል፣ በጊዜም፣ በሰዓትም፣ በሁሉም ጊዜያቸውን አንድ ሰው ላይ ያጠፋሉ። ይሄ ከሴቶች ደካማ ባህሪ ከምለው አንዱ ነው። ከሴቶች ደካማ ባህሪ ማለት እኛ የምንፈልገውን ሰው የምንወደውን ሰው ብቻ ወደኛ ማምጣት። ይህ የሁላችንም ሴት ባህሪ፣ ሁላችንም ሴት ላይ ያለ ባህሪ ነው። ይህ ባህሪ ማለት ነው ከራሴ ይጀምራል ማለት ነው። የምወደውን ሰው ብቻ ለግሌ ማድረግ፣ እንዲህ አይነት ባህሪ በሁላችንም ያው ይታያል ማለት ነው። አንደኛ ከእንዲህ አይነት ባህሪ መውጣት አለብን። ምክንያቱም የምንፈልገው ወይም ደግሞ የምንወደው ወንድ ሌላ የሚወዳት፣ ሌላ የሚፈልጋት፣ ሌላ የሚያከብራት፣ ሌላ በጣም ከራሱ በላይ አብልጦ እኛ እንደምንመኘው እሱም የሚመኛት ሴት እንዳለች መዘንጋት የለብንም። ሁልጊዜ የራሳችንን ብቻ ነገር መከተል የለብንም ማለት ነው። ለምን ሰዎች ተጎናቸው ምን አለ ማለት አለብን። ይህንን ስለምናስብ፣ ይህን ነገር ማድረግ ስለምንፈልግ ሁልጊዜ ምንድን ነው የምናደርገው? በዛ ቦታ ላይ ጊዜያችንን፣ ማንነታችንን፣ ሁለ ነገራችንን እንጨርሳለን። ሌላ ደግሞ እኛን የሚወደን ወንድ የሚያከብረን ከልክ በላይ የሚወደን ወንድ በጎን ለእኛ ይመጣልናል። እኛ የምንፈልገውን ብቻ ያን ሰው ብቻ ስለሆነ የምንከተለው ተጎን የሚመጣውን ወንድ ወይም ደግሞ ተጎን የሚመጣውን እኛን የሚወደንን ሰው አናስተናግድም። ስልኩንም ራሱ አናነሳለት። ምንድን ነው የምናደርገው? በቃ ልባችን ያለው እዛ ነው። ብናወራም እንኳን ደው ለሆነ ነገር ለጥሩ ነገር ብናወራም ራሱ አንድ ቀን ሁለት ቀን ከዛ ያን ሰው ብሎክ እናደርገዋለን ማለት ነው። አያችሁ? በእኛ ህይወት ለምንወደው ሰው ብለን ጥሩ ህይወት እንኳን ሲመጣልን ህይወታችንን የምናበላሽ ስንቶቻችን ነን። በዛ ህይወት ውስጥ ገና አግብቶ ወልዶ ይመጣል ብለው የሚጠብቁ በተስፋ ብዙ ሴቶች አሉ። እንግዲህ አግብቶ ልጅ ወልዶ ያ የሚወዱት ሰው እንግዲህ ይመጣል ብለው በተስፋ የሚጠብቁ አሉ። አንዳንዶች ደግሞ በጣም ሞኞች ብዬ የምላቸው ተፋተው ተለያይተው ይሆናል፣ በቃ ተፋተው ይሆናል የራሱን ህይወት እየኖረ ነው፣ ግን ቸገረኝ ብሎ ይመጣል። አንድ ቀን እንደምትወደው ስለሚያውቅ የሚፈልገውን ነገር እንደምታደርግለት ስለሚያውቅ ምንድን ነው ቸገረኝ ልና ወደ እሷ ጠጋ ለማለት የሚያደርጉት ሙከራ አሉ ወንዶች ማለት ነው። በብዛት ይታያል፣ በብዛት ይስተዋላል። ይሄ ያለ ነው። እንደዛ ሲሉ ሞኝ ናቸው አንዳንድ ሴቶች። ሄዶ ተመልሶ ለገንዘብ ስላጣ የሚፈልገውን ነገር ስላጣ ብቻ ለትንሽ ጊዜ ይጀነጅናትና ለትንሽ ጊዜ ወደ እሷ መሆን ይፈልጋል፣ ወይም ከእሷ ጋር መላጠፍ ይፈልጋል። አያችሁ? ግን አይሆንም። እሱ የሚፈልገው ለትንሽ ጊዜና ለጥቅም ብቻ ነው። አንቺ መንቃት አለብሽ፣ ሞኝ መሆን የለብሽም። በቃ ያን ህይወት ወጥተሽ ያን ህይወት ትተሽ የራስሽን መንገድ ቀጥ ብለሽ በቃ በውሳኔያችሁ ጠንካራ ሆናችሁ የራሳችሁን መንገድ ሂዱ። አለቅ አንድ ሰው አልወድሽም አልፈልግሽም የራስሽ ጉዳይ ካለሽ እዛ ቦታ መገኘት የለም። ቦታ አልከሽ ሁልም ማለት ነው። እዛ ቦታ መገኘት ራሱ የለባችሁም። ምክንያቱም አያዋጣም። የሚፈልግሽ ለሆነ ጥቅም የሆነ ነገር ሲጎልበት፣ ከአንቺ ገንዘብ ብቻ ሲፈልግ፣ አንቺ ብቻ የሆነ ቦታ ላይ አንቺ ስታስፈልጊው አንቺን ይፈልግና ይደውልሻል። ያለሽን ገንዘብ አሁንም ትሰጫለሽ። አንቺ ኪሳራ እየገባሽ ነው። ወንድ ልጅ አይደለም ኪሳራ እየገባ ያለው። ወንድ ልጅ ችግር የለበትም፣ አንቺን ቁጭ አርጎ አሁንም ሌላ እንደለመደ ይሄዳል። ትናንትና ቁጭ አርገሽ ሂዶ ትናንትና ጢባ ጢቤ ተጫውቶብሽ፣ ትናንትና ብዙ ነገር አሳልፎብሽ፣ ትናንት እንደማይፈልግሽ ነግሮሽ ዛሬ ላይ ለምን መጣ? ይሄን ማስታወስ መቼም ሰው ሆኖ የሚከብደው ነገር የለም። አንዳንዶች ደግሞ የራሱን ህይወት
ጥሏችሁ ሂዶ የራሱን ህይወት ጀምሮ የራሱን ህይወት እየኖረ እየደወላችሁ ወንዶችን የምትረብሹ እየደወላችሁ ወንዶችን በቃ ሌላ ህይወት እንዳይኖሩ የምታደርጉ ሴቶች አላችሁ። እንደዚህ አይነት ሴቶች ምንም ወንዶች አይወዷችሁም። በቃ ጫማቸው ነው የሚያረጓችሁ። ለምን አንድ ሰው ትቶሽ ሂዶ የራሱን መንገድ የራሱን ህይወት ተከትሎ እየሄደ እያለ እየደወላችሁ በህይወቱ ላይ ተጽዕኖ የምትፈጥሩ ሴቶች አላችሁ ማለት ነው። ወንድ ልጅ አይፈልጋችሁም፣ አትልፉ። ምክንያቱም እሱ ፈልጎ አምኖበት እንደማትሆኙ አውቆ ወይም ደግሞ አልፈለገሽም፣ አልተመቸሽውም፣ አለቀ በቃ። አንድ ሰው አልተመቸው አልተመቸም ነው፣ አልተመቸሽውም ሄዶ በኋላ ላይ እንደገና እናንተ ተመልሳችሁ ማለት ነው። እናንተ ተመልሳችሁ ምንድነው የምታደርጉት? ትደውላላችሁ፣ ይቅርታ ትላላችሁ። በጣም ብዙ ጊዜ ማለት ነው ወንድ ልጅ ከፈለገሽ ራሱ ይቅርታ ይልሻል። ወንድ ልጅ ታጠፋ ጥፋት መስሎ ከታየው ከወደደሽ ከፈለገሽ የሆነ ጥፋት ራሱ ቢያጠፋ በጣም ይቅርታ ነው የሚልሽ። ይቅርታ ሲልሽ እንኳን የምትፈልጊውን ነገር አርጎልሽ የምትፈልጊውን ነገር አምጥቶልሽ ከዛ በኋላ ነው ይቅርታ የሚልሽ። ዝም ብሎ ይቅርታ አይልሽም። ኦኬ፣ ችግር የለውም ፈልጓችሁ ከሆነ ችግር የለውም። ግን እናንተ የሆነ የራሱን ህይወት ሲጀምር ከዛ ከተፋታችሁት ህይወት ውስጥ እንደገና መሄዱ አስፈላጊ ነው ብዬ አያልልም። በዛ ላይ ደግሞ እናንተው ራሳችሁ ደውላችሁ እናንተው ራሳችሁ ለምናችሁት ወንድ ልጅ ማለት ነው፣ ይህ አስፈላጊ አይደለም። ጊዜያችሁንም ሰዓታችሁንም ሁለተኛ መግደል ነው፣ ሁለተኛ ማበላሸት ነው። የእውነት ነው የምላችሁ፣ ራሳችሁ ነው የምትጎዱት፣ ምንም ማንንም አትጎዱም። ስለዚህ እዚህ ላይ ጥንቃቄ አድርጉ። ወንድ በሄድ ወንድ ይመጣል፣ እሾህም በሾህ ነው አይደለም። አንድ ወንድ ላይ ሄደና ወንድ አልቋል ማለት አይደለም። ያ ለእኛ አልተወሰነልን ብለን እዛ ላይ ራሳችንን መግደል የለብንም። ይሄ በጣም ትልቁ የሴቶች ድክመት ነው። የሄደን ማባበል፣ የሄደን መለመን፣ የሄደን ሰው ለእሱ ማለት አስፈላጊ አይደለም። ሌላ ህይወት አለ እኮ ጀምሪ፣ ሌላ ህይወት አይደለ፣ ሌላ ህይወት አለ፣ ሂጂ ፈልጊ፣ ታገኛለሽ ላንቺ ያለው ማለት ነው። እዛ ላይ ሆነሽ ግን ጊዜሽን የምታቃጥይ ከሆነ ሶስት ፊት ሆነሽ ሀገርሽ ትገቢያለሽ ማለት ነው። ለሁለተኛውም ህይወት ሁለተኛ ለምታገኘውም ህይወት በጣም ያኔ ጥሩ ኑሮ አትኖሪም። ወይም ደግሞ በቃ ያን እያስታወሽ ስለሆነ እዚህ የምትኖሪው ላንቺ ጥሩ አይሆንም ማለት ነው። ከዚህም ህይወትሽ ይበላሻል ከሁለተኛውም። ስለዚህ ሴቶች የአንድ ጊዜ መጥፎ ነገር ካለፈባችሁ ሁለተኛ እንዳትደግሙ፣ ምክንያቱም አስፈላጊም ስላል አይደለ ማለት ነው። እና ሁልጊዜም ቢሆን ራሳችሁን ሁልጊዜም ቢሆን ራሳችሁን መውደድ አለባችሁ። ከምንም በላይ ማለት ነው። ከምንም በላይ ራሳችሁ መውደድ አለባችሁ ማለት ነው። እና እያንዳንዳችን ሴቶች ላይ ሁለተኛ የሚፈጠረው ነገር የሚፈጠረው ችግር ምንድን ነው? ለሴት ጓደኛችሁ ወይም ለምታውቁት ሰው ባሌን ጀንጅኝልኝ፣ ባሌን እይልኝ፣ ባሌን ፈትሽልኝ። እናንተ መሆናችሁ አል ሰው የምታስፈትሹት ተፈለጋችሁ። እናንተ 10 አካውንት ከፍታችሁ እኮ መጀንጀን ትችላላችሁ፣ ግን አሳልፋችሁ ለሌላ። በዛ ላይ ደግሞ የጓደኛሽን የባልሽን ሚስጥር ለሌላ ሰው ታወሪያለሽ። እነዛ ሰዎች እኮ እናንተ ያልያዛችሁት ሚስጥር እነዛ ሰዎች በደካማ ጎናችሁ ገብተው ተመልሰው እናንተን ያጠፏችኋል። ታውቃላችሁ አይደለ? ተመልሰው እናንተን ይጎዳችኋል። ተመልሰው እናንተን ያስለቅሷችኋል። ያኔ ምን ይውጣችኋል? ሁለተኛ ጸጸት ውስጥ ትገባላችሁ። ይሄም የእናንተ ደካማ ጎን ነው። ራሳችሁ ማድረግ መስራት፣ በምትፈልጉበት አይነት ማናገር መጠየቅ እየቻላችሁ ግን በሰው ማስጀንጀን ምን ይሉታል? ራስን መጉዳት ነው ይሄ። በሰው ማስጀንጀን፣ በሰው የምታደርጉት ነገር ይሄ የማትፈልጉትን ወንድ ነሃያ የማትፈልጉትን ወንድ ከሆነ ምን ችግር የለውም። ግን ውስጣችሁ ሳይቆርጥ የምትፈልጉት የምትወዱትን ወንድ ግን በሰው የምታስጀነጅኑት፣ በሰው የምታስጀርቡት ከሆነ በኋላ ላይ ጸጸት ላይ የምትወርቁት እናንተ ናችሁ። ያ ልጅ በቃ ምንም አይነት ፍቅር የሚባለው ነገር ጭራሽ ስሜቱም የለውም ይሄ ልጅ። ስለዚህ በጣም ከባድ ነው። ይህን ነገር ማድረግ ከእናንተ ምን እንጂ አይጠበቅም። ከአንድ ሴት እንደዚህ ማድረግ አይጠበቅም። ሌላው ነገር ምንድን ነው? እንዳገባ በእናንተ ላይ ሲያገባባችሁ ወይም በእናንተ ላይ ሲያፈቅርባችሁ እያወቃችሁ ዝም ማለት የለባችሁም። ወደ አሁኑ ካወቃችሁ ትክክለኛ መረጃ ከመጣላችሁ ወይም ደግሞ ሌላ ህይወት እንደጀመረ ካወቃችሁ ምንም ጭቅጭቅ አያስፈልግም። አባቴ ጥለሽ ወደሚያዋጣሽ ጥርግ ወደ ስራሽ እንጂ እዛ ላይ ንትርክ መፍጠር ጃንካ ጂንካ ምናምን አስፈላጊ ነው ብዬ አለለም። ለምን ብዙ ሴቶች እየተጎዱ አካለ ጎደሎ እየሆኑ ነው በባላቸው በፍቅረኛቸው ምክንያት። ለምንድን ነው እዛ ጂኒ ጃንካ ሲፈጥሩ ቦክስ አለ፣ ጥፊ አለ፣ እርግጫ አለ። ትጎጃለሽ የኔ እናት። ለምን
ፍቅር ብቻ እሱን ብቻ አይደለም ፍቅርሽን ብቻ አይደለም ያጣሽው፣ አካልሽንም። ብዙዎች አካላቸውን፣ አይናቸውን፣ ጥርሳቸውን ብዙ ነገር ያጣሉ። ወንድ ልጅ ሲናደድ ምን ላይ እንደሚቦስክሽ አታውቂም። ስለዚህ ጃንካ ጃንካ ያስፈልግም። አንቺ ቀጥ ብለሽ ምንድነው ማድረግ ያለብሽ? ማሰላም አባቴ፣ በፍቅር ማለት ነው። በፍቅር እንደተገናኛችሁ በፍቅር መለያየት በቃ እንጂ ሴት ልጅ ወንድ ጋር እኔ እንጃ የሆነ ነገር መግጠም አስፈላጊ አይደለም። ወንድ ልጅ የሆነ በቃ መጨረሻ ሰዓት ላይ ከደረሰ አስቸጋሪ ነው። አንዳንዶች ምንድን ነው ስለሚወደኝ ነው የሚደበድበኝ ብላችሁ ታስባላችሁ። ስለሚወዳችሁ አይደለም። የሚወዳችሁ ሰው አይደበድባችሁም። የሚወዳችሁ ሰው ይወዳችኋል። እናንተ ላይ ምንም ማድረግ ምንም አይነት ነገር መስራት አይፈልግም ስለሚወዳችሁ። የማይወዳችሁ ከሆነ ግን በቡጤም በእርግጫም እያለ ሲመርሽ ውጭ እያለሽ ነው እንጂ እየወደደሽ አይደለም። ይሄን ሁላችሁም ልታሰምሩበት ይገባል፣ ሴቶች ማለት ነው። ከብዙ ሴቶች ከምሰማው ባሌ ስለሚወደኝ ነው ላላላላ ሀቢብቲ አይወድሽም። እውነት ነው የምልሽ፣ አይወድሽም። የሚወድሽ ሰው ነካ አያደርግሽም። አንቺ ለምሳሌ ላንሳልሽ እና ልጅሽን ወይም ደግሞ እናትሽን ትመቻለሽ? አትመችም። ለምን? ስለምትወጃቸው፣ ስለምታከብሪያቸው። ስለዚህ ወንድ ልጅ ደግሞ ስለማይፈልግሽ ነው የሚነተርክሽ እንጂ ይወደኛል ስለሚወደኝ ነው እንደሚያደርገው የሚለው ነገር እኔ አልስማማበትም ማለት ነው። እና ብዙ ሴቶች ጥርሳቸውን ያጡ ስላየው ነው። ብዙ ሴቶች አካለ ጎደሎ የሆኑ ሴቶች አሉ። እና እንደዛ እንዳትሆኑ ወንድ ልጅ ጋ እንደዚህ አይነት ሳፋጣ መቅጠም የለባችሁም። በሰላም እንደተገናኛችሁ በሰላም መለያት፣ በተለይ ደግሞ በስደት ሀገር ሁናችሁ ደግሞ አብራችሁ የምትኖሩ አብራችሁ የምታሳልፉ ብዙ ነገራችሁ አንድ ጋር ከሆነ አንድ አይነት ከሆነ ምንድነው ማድረግ ያለባችሁ? አርፋችሁ ቁጭ ማለት፣ አርፋችሁ በቃ በፍቅር ነገሮችን በሰላማዊ መንገድ ለመፍታት መሞከር አለባችሁ እንጂ ወንድ ልጅ እንዲህ ያደርጋለሁ ማታለሁ ምናምን ምናምን እያላችሁ ራሳችሁን እኔ ለራሳችሁ ነው። እጃችሁ ቢሰበር መስራት አትችሉም። እግራችሁ ቢሰበር መስራት አትችሉም። የሆነ አካላችሁ ቢጎዳ መንቀሳቀስ አትችሉም። ስለዚህ ዋጋ ይሄን ያህል ዋጋ አትክፈሉ። ለማይሆን ፍቅር ራሳችሁን አሳልፋችሁና ማንነታችሁን ዝቅ አታርጉ ማለት ነው። ሴቶችዬ ከምንም በላይ ራሳችሁን ውደዱ። ሁሌም ቢሆን ጀግና ነን፣ እንሰራለን፣ ጠንካራ ነን የሚለውን አላማ ይኑራችሁ። እንደ አዲስ ህይወታችሁን ከአንድ መጀመር ስለምትችሉ ተስፋ አትቁረጡ። የዛሬው መልእክቴ ነው። ክፍል ሁለት ይቀጥላል ማለት ነው። ያው ቪዲዮ ስለሚረዝም ከዚህ በላይ የሚያየው ስለሌለ አጠር ነው ያደረኩት፣ አላበዛሁባችሁ ማለት ነው። ክፍል ሁለት እንግዲህ ይቀጥላል። ክፍል ሁለት ምን ይዞ እንደሚመጣ አይታወቅም። የተሰማችሁን ሀሳብ፣ አስተያየት ኮመንት ላይ አስቀምጡልኝ። ወሰላም አለይኩም ወረህመቱላህ ወበረካቱ።